አየር መንገድ በ2025 አሳካዋለሁ ብሎ ያስቀመጠውን እቅድ ከግብ ለማድረስ የሚያስችለውን አቅም መፍጠሩ ተነገረ። የኢትዮጵያ አየር መንገድ አሁን ያለበት ደረጃ በ2025 አሳካዋለሁ ብሎ ያስቀመጠውን እቅድ ከግብ ለማድረስ የሚያስችለውን አቅም ፈጥሯል ሲሉ የጠቅላይ ሚኒስትር አማካሪ ሚኒስትር አቶ በረከት ስምኦን ተናግረዋል። አየር መንገዱ ትላንት 70ኛ ዓመት የምስረታ በዓሉን አስመልክቶ ለተለያዩ የመንግስት ባለስልጣናት፣ ለኪነ ጥበብ ባለሙያዎችና ለመገናኛ ብዙሃን ባለሙያዎች የሰራቸውን ግዙፍ ፕሮጀክቶች ባስጎበኘበት ወቅት ነው ሚኒስትሩ ይህንን ያሉት። ከተጎበኙ ፕሮጀክቶች መካከል ከ1500 በላይ ተማሪዎችን ማሰልጠን የሚያስችል የአየር በረራ አካዳሚ፣ የጥገና ማዕከላትና ካርጎ ይገኙበታል። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ ከራሱም አልፎ የሌሎች ሀገራት አውሮፕላን የመጠገን አቅም የፈጠረ ነው ብለዋል። በሌሎችም ስራዎች የጀመረውን የተጠናከረ ስራ ለማስቀጠል የሚያስችል አቅም ፈጥሯል ነው ያሉት። በዓሉን አስመልክቶ የሚደረገው የጉብኝት ስነ ስርዓት በሌሎችም ባለድርሻ አካላት በተለያዩ ቀናት ይቀጥላል ተብሏል።